የደሃ ልጅ በዳ የመናጢ የሊስትሮ ጠራጊ እመናጢ ደሃ ነህ ለምን ትኛለሽ? እናንቺ ያለ ዳሌ እያለ ጭን ምን አለሽ? እያለ ጭን ምን አለሽ? በዚህ መሰረት ሰራዊታችን ማጥቃት ከጀመረ ጊዜ ጀምሮ በምዕራብ ግንባር አድጎሹ ላይ ነው ማን ነው ማን ነው አንተ የመጀመሪያው ዳንሻ እንትን ስጠው አባት እንትን ስጫ ኮንዶም ይፈልግ ኮንዶም እያለ ነው አባ የለም አረ ስጫት እሱረቱ የለም እሱ የለም ና እኮ ነው ና Seems if you me off like a dude I don't know why that comes to make you feel great Can you go? Now you got it. Now you got it. Now you got it. Now you got it. በጣም አጥፊ ብዬ በአንድ ምት እንዳልገድ እሺ እናት ትበዳ አራም ቡሽቲ ጋደም አንተ ብዳታም ወንድ ሆነ እንደገና ወንድ አይ ይስራለ የሸል ልጅ አረ በእናት ሲጋር የለም ዝጋ እሺ ከሊ ቀጥሎ ምንድነው ላ የሆነ ነገር ሲሰጥሽ ነገር የሆነ ነገር ብለሻቸው የሆነ ነገር አይደለም የሆነ ነገር ብለሽ የሆነ ነገር ነው ስለሽ ዳ አንድ ላይ ላዳ ዶሊ እሺ ነው ያለሽ ከሽ ቀጣይ እንደና እሺ አይደለም ከሹ ቀጣይ እንደና እሺ ከሺ ቀጣይ ሻ ቢቢ ወጥ ቦቲ ሁሌ